ጤና ይስጥልን የተከበራችሁ እጅግ የምወዳችሁ የትዝታችን በኢቢኤስ ተከታታዮች እንዴት ናችሁ? አዲሱ ምዕራፋችን ምዕራፍ 16 ትዝታችን በኢቢኤስ ጀመረ። እንግዲህ ዛሬ ቮልስዋን የምናስመርቅበት ጊዜ ነው። ባለፈው ላይ እንደምታስታውሱት ቮልስዋ ታድሳ በኢቢኤስ የሎጎ ቀለም ያንን ቀለም ተቀብታ በዚህ መልክ አምራና ተውባ ሲዝናችንን እንደዘጋ እናስታውሳለን። ታዲያ ይሄንን አዲሱን ሲዝናችንን ስንጀምር ቮልስዋችንን ይዘን ከከተማ ወጣልን አስበናል። ምክንያቱም እሷም ሽርሽር አምሯታልና ዛሬ ጉዟችንን ወደ ደብረ ዘይት እናደርጋለን ማለት ነው። በዚህ ወደ ደብረ ዘይት በመናረገው ጉዞ ታዲያ ቮልስዋ ይሄንን ያዲሱን የክፍያ መንገድ አታቆም ከፍላም አታቀም ከዚህ በፊት ስለዚህ የክፍያው መንገድ አንተያለች። ሁለተኛ ሽርሽር እንደመሆኑ መጠን ደብረ ዘይት ያሉትን በመንገድ ለሚገጥሙን ነገሮች በሙሉ አብረን እንቋደሳለን ማለት ነው። የጉዞ እንግዲህ ትልቁ ነገር የመኪናው ደህንነት በምን ያህል ደረጃ ናት የሚለውን ነገር ማወቅ ያስፈልጋል። እሺ በዚህ ሳሎኗ ተከፍቷል። እንግዲህ ለጉዞ ትልቁ ነገር የመኪናው ደህንነት ነው ብያቸዋለሁ እና ጎማዎቻችንን ቼክ እናደርጋለን። ጎማዎቻችንን ጎማ ቼክ ጎማችንን ቼክ እናደርጋለን። ከዛ ባሻገር ያው ለጉዞ የሚያስፈልገው ትልቁ ነገር እንግዲህ አንደኛ ስኮርት ጎማ መያዝ አለብን። ስኮርት ጎማውን ቢሆን አንዳንዴ ተንፍሶ ሊሆን ስለሚችል ቼክ ማድረግ ያስፈልጋል። ያው በጥሩ ሁኔታ አለ። ሌላው የሚያስፈልገው ነገር ክሪክ በጣም ወሳኝ ነገር ነው። ይሄ እነዚህ ደግሞ ጎማ መፍቻዎቹ ናቸው። ሌላው እንዲሁ በመሰረታዊ ሆኑ እንትኖች መፍቻዎች ያስፈልጋሉ። ይሄ ካቤ እንግሊዝ ተብሎ የሚታወቀው ነው። አንዳንድ ሰዎች እንግሊዝ ካቤም ሲሉ ተሰማለው። ይሄ ሁሉንም አይነት ቁጥር እስከ 30 ቁጥር ድረስ መፍታት የሚችል ነው። ከ0 እስከ 30 መፍታት ይችላል። ይሄ መሰረታዊ ነገር ነው። ከዛ ውጭ እንግዲህ ሽርሽርም አይደል ታዲያ። ሽርሽር ሲካሄድ መቼም ነጣፍ ተደርጎ አረፍ ማለት ያው ያስፈልጋል። ስለዚህ ለሽርሽር የሚሆን አረፍ የምንልበትንም ምንጣፋችንን ይዘናል። ያው እንደምታዩት ነው። አዲስ ባዲስ ነው። ምርቃትም አይደል። ይሄንን ይዘናል እንግዲህ ሳሎኗ ይሄን ከመሰለ ከሳሎኗ ባሻገር ደግሞ ውስጥ ያለውን ነገር እናያለን። አሁን በአሁኑ ጊዜ እንግዲህ ትልቁ ነገር አሁን ይህንን ቀረጻ እያደረግን ያለ ነው ከካሜራ ባልደረባዬ ከጆሲ ጋር ነው። ጆሲ የተለያዩ ስንቆችን ይዟል። በሱ መልክ አንደኛው ያው ካሜራ ነው የታወቀ ነው። አሁን እየቀረጸበት ስለሆነ ልታዩት አትችሉም። ሌላው ድሮን ተይዞላታል። እንግዲህ ትልቅ ኢቬንት ነው የዛሬው፣ ምርቃት ነው። በድሮንም አንዳንድ ሾቶችን እንወስዳለን። ጆሲ እነዚህን አዘጋጅቷል። የጎፕሮ ካሜራ ይህም በጣም የተለያዩ ሲኖችን በተለይ እንደዚህ የመኪና ውስጥ ሲኖች በሚኖሩበት ጊዜ በጣም የሚጠቅም በጣም ቆንጆ ካሜራ ነው። የጎፕሮ ካሜራ ተይዟል። ከዚያ ባሻገር አሁን ወደ ሜድ ልንመጣ ነው። ወደ ሜድን ኪኪ ልንመጣ ነው። ምሳ ተይዞልናል። ምሳ በኋላ ሰርፕራይዝ ስለሆነ በኋላ ነው። ከምሳ ውጪ ቁርሳ ቁርስም ኪኪ አዘጋጅታለች። ያው ሳምቡሳ ተዘጋጅቷል። በኋላ እንቀማምሰ ነው ልሞክረው እንዴ
የሙከራ ስርጭት ቆይ የሙከራ ስርጭት ያስፈልጋል። አዎ በጣም ሸተተኝ። ዋው አዎ የኪኪ ሳምቡሳ ነች። የሙከራ ስርጭቷ እናረጋለን። አንደኛ ኪኪ አንደኛ በጣም ምርጥ ነው። አልቻልኩም፣ ለዛ ነው በኋላ ቁርስ እናረጋለን ብዬ ነበር፣ ነገር ግን አልቻልኩም፣ ተጠለፍኩኝ። ማለት ወደ ደዘ አብረን እንጓ
ha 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 ha